ሰላም ጤና ክቡራትና ክቡራን የኢትዮ ታይምስ ቤተሰቦች የሰዓቱ መረጃዎች ዘላችሁ ቅርብናል ከመረጃዎቻችን መካከልም ኢትዮጵያ ከሱዳን ጋር የሚያዋስናትን ድንበር እንደዘጋች መስማቱ በሰላም በር ከተማ በመንግስት አመራሮች የተመራ ረብሻና አመፅ እንደተደረገ መገለጹ በአዲስ አበባ በአንዳንድ ተቋማት ላይ የማያዳግም እርምጃ መወሰዱ በአዋሳኝ የኦሮሚያ ክልል አካባቢዎች የደፈጣ ጥቃት መፈጸሙና ሌሎችን በዝርዝር የምንመለከታቸውን ጉዳዮች አካትናል አብራችን ቆዩ ክቡራትና ክቡራን የኢትዮ ታይምስ ቤተሰቦች መሰልና አዳዲስ መረጃዎችን በምንለቅበት ጊዜ በቶሎ እንዲደርሰው ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉም የአንድ ዓመት ህፃ ስርቃ በገንዘብ ለመደራደር የሞከረችው የቤት ሰራተኛ በእስራ ተከታለች በሸገር ከተማ መልካኖኖ ክፍለ ከተማ ህፃን በማገት ከፍተኛ ብር ሲጠይቁ የነበሩ ሁለት ግለሰቦች በእስራት መቀጣጣቸውን የመልካኖኖ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ክፍለዋና ኃላፊ ኢንስፔክተር ብርሃኔ ወይሳ ተናግረዋል አንደኛ ተከሳሽ ኡርጌ በቀለ የተባለችው ግለሰብ በአንድ መኖሪያ ቤት በቤተ ሰራተኝነት ስትሰራ የነበረ የአንድ ዓመት ከስድስት ወር እድሜ ያላትን ልጅ ለመጠበቅ ከተቀጠረችበት ቤት ልጅ ሰርቃ በገንዘብ ለመደራደር መሞክሯ ተገልጿል ግለሰቧ በተቀጠረች በሁለተኛ ሁለት ከቀኑ ስድስት ሰዓት ላይ አቡሽ ከተባለ ግብረ አበሯዋ ጋር በመሆን ልጅ ሰርቃ በመውሰድ ለተባባሪዋ አስረክበዋለች ልጅቷን መታገቷንና ገንዘብ ከፍሎ ልጃቸውን መውሰድ እንደሚችሉ በማለት የህፃኗን ቤተሰቦች ያስፈራራሉ ወላጆች ጉዳዩን ወዲያውን ወደ መልካ ነኑ ፖሊስ ጣቢያ በመሄድም ያመለክታሉ ፖሊስም ባደረገው ክትትል ተከሳሽ ኦርጌ በቀለን በቁጥጥር ስር መዋል ተችሏል ግለሰቧ በቁጥጥር ስር ከዋለች በኋላ ህፃኗን ያገቱበትን ቦታ ለፖሊስ በመጠቆማ ህፃኗን ማግኘት ተችሏል በተጨማሪ ተከሳሿ ከተቀጠረችበት መኖሪያ ቤት የተለያዩ ጌጣጌጥ አልባሳት እንዲሁም ሞባይል ግምቱ ከ36 ሲሆን በላይ የሚያወጣ ንብረት መስረቋ ተረጋግቷል። ፖሊስም በተከሳሾች ላይ ምርመራውን አጣርቶ መዝገቡን ለሸገር ከተማ አቃቢ ጽፈት ቤት በመላክስ እንዲመሰረት አድርጓል ከሱ የቀረበለት የሸገር ከተማ ከፍተኛ ፍርድ ቤት ሁለቱን ተከሳሾች ጥፋተኛ በማለት በ12 ዓመ ስርዓት እንዲቀጡ መወሰኑን ኢንስፔክተር ብርሃኑ ይሳ ጨምረው ተናግረዋል እየጨመረ የመጣውን የትራፊክ አደጋ ለመቀነስ የተለያዩ ስራዎች ቢሰሩም በታቀደውና በታስበው ልክ ለውጥ ማምጣት እንዳልተቻለ ተገልጿል በመዲናይቱ በተለያዩ አካባቢዎች በተደጋጋሚ የሚከሰቱ የትራፊክ አደጋዎች ከጊዜ ወደ ጊዜ እየጨመሩ መምጣታቸው አሳሳቢ ደረጃ ላይ መድረሱ የሚታወቅ ነው ይህንኑ በማስታወስ የአደጋውን ምጣኔ ለመቀነስ በርካታ ስራዎች እየተሰሩ እንደሆነ የገለጸው የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ሆኖም ግን በተለያዩ ምክንያቶች ችግሩን በዘላቂነት መፍታት እንዳልተቻለ ና በቀጣይም ብዙ ስራዎች መሰራት እንዳለባቸው ተናግሯል በአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ብርሃኑ ኩማ እንደተናገሩት ዋና ዋና የትራፊክ ህጎችን አለም አክብርና ጠጥቶ ማሽከርከር ለትራፊክ አደጋው መጨመር ዋነኛ ምክንያቶች መሆናቸውን ገልጸው ችግሩን በዘላቂነት ለመፍታትም ስራዎች እየተሰሩ እንደሆነ ተናግረዋል ጣን ተብሎ ሊሸጥ የተዘጋጀ ከመቶ ከረጢት በላይ የተፈጨ ነበረድ በቁጥጥር ስር መዋሉ ተሰምቷል በአዲስ አበባ ክፍለ ከተማ ከህጣን ጋር ተደባር ቁልሽት የተዘጋጀ ከመቶ ከረጢት በላይ የተፈጨ እብነበረድ በተለያዩ ቦታዎች በህዝብ ጥቆማ ቁጥጥር ስር ማሉ ተሰምተዋል በክፍለ ከተማ ወረዳ አንድ ልዩ ቦታው ቀበሌ 18 ተብሎ በሚጠራው አካባቢ ህብረተሰቡ ለፖሊስ በሰጠው ጥቆማና ፖሊስ በህግ አግባብ ባከናወኑ ፍተሻ በአነስተኛ የቆርቆሮ ቤት ውስጥ የተቀመጠ 57 ከረጢት የተፈጨ እብነበረድ በረድ ከቅናት በፊት በቁጥጥር ስር ውሎ ምርመራ እየተጣራ መሆኑ ይታወቃል በዚሁ አካባቢ በተመሳሳይ በሌላ የቆርቆሮ ቤት ውስጥ ተዘጋጅቶ የተቀመጠ የተፈጨ መረድ መኖሩ ከህዝብ ጥቆማ የመጣ ሲሆን ተጨማሪ መረጃና ማስረጃ ለማሰባሰብ ሲባል የዜና እስከተጠናከርበት ዕለትና ሰዓት ድረስ ቤቱ ታሽጎ በፖሊስ አባላት እየተጠበቀ ይገኛሉ ትናንትና ሴ 3 ቀን 2015 ዓ ለፖሊስ በመጣ ጥቆማ መነሻነት በአዲስ ከተማ ክፍለ ከተማ ወረዳ አንድ እጣን ተራ ተብሎ በሚጠራው አካባቢ በተመሳሳይ መልኩ ለገበያ ሊቀርብ የተዘጋጀ 52 ከረጢት በቆርቆሮ ቤት ውስጥ በብርበራ ሊያዝም ችሏል የተፈጨም ነበረድን ዕጣን አስመስለው ለመሸጥና ህብረተሰቡን ለማታለል በተፈጸመው በዚህ ህገወጥ ተግባር የተጠረጠረ አንድ ግለሰብም ተይዟል ሌሎች ተጠርጣሪዎችን በቁጥጥር ስር ለመዋልም የምርመራ ስራው ተጠናክሮ ቀጥሏል ለውጤቱ መገኘት የህብረተሰቡ ሚና የጎላ መሆኑን ያስታወሰው የአዲስ አበባ ፖሊስ የከተማችንን ሰላምና ደህንነት በዘላቂነት ለማረጋገጥ በመደበኛነት የሚከናወኑ የፖሊስ ተግባራትን በመደገፍ መላው የከተማችን ነዋሪ ትብብሩን አጠናክሮ እንዲቀጥል ጥሪውንም አቅርቧል በአዲስ አበባ ከተማ የግብረ ሰዶም ተግባር በሚፈጸምባቸው ተቋማት ላይ እርምጃ መውሰድ እንደተጀመረ ተገልጿል እርምጃውን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከአዲስ አበባ ፖሊስ ጋር በመተባበር እንደወሰዱም ተሰምቷል እርምጃ እየተወሰደባቸው ያሉ ሆቴሎች ባሮችና ሬስቶራንቶች መሆናቸውም ተገልጿል የአዲስ አበባ ሰላምና ፀጥታ ቢሮ ከንባሩ የሀገሪቷ ባህል ወግ የአኗኗር ስርዓትና ሃይማኖት ባፈነገጠ መልኩ የግብረ ሰዶም ተግባር በሚያስፈጽም ሆቴሎች ሬስቶራንቶች ፔንሽኖችና መሰል የመዝናኛ አገልግሎት መስጫ ተቋማት ላይ ከህብረተሰቡ በሚደርስ ጥቆማ መሰረት አስተማሪ እርምጃ እየተወሰደ ነው ብሏል ቢሮ የግብረ ሰዶም ተግባር መፈጸምና ማስፈጸሚያ በኢትዮጵያ በስራ ላይ ባሉ ጎች የተከለከለ መሆኑን ገልጾ ይህንን አጸያፊ ተግባር በሰውን በአምላክም ዘንድ የተጠላ ድርጊት በሚፈጽሙና በሚያስፈጽሙ የመዝናኛ አገልግሎት መስጫ ተቋማት ላይ ካለ አንዳች ርኅራኄ ከህብረተሰቡ በሚደርሰን ጥቆማ መሰረት ከፖሊስ ጋር በመተባበር እርምጃ መውሰዳችንን አጠናክረን እንቀጥላለን ሲል አሳውቋል በዚምበይ ካክፍል ከተማ ወረዳ ሁለት አስተዳደር ውስጥ በሚገኝ አበባ ውስጥ በሚባል የመዝናኛ አገልግሎት መስጫ ተቋም ላይ ከህብረተሰቡ በደረሰ ጥቁማ መሰረት እርምጃ እንደተወሰደበት አሳውቋል የተቋሙ ኃላፊም በከተማው ፖሊስ ቁጥጥር ስር እንዲውል በማድረግ ምርመራ እየተከናወነ ይገኛልም ተብሏል ከግብረ ጸያፍ ተግባር ጋር የተገናኘ መረጃና ጥቆማ ያለው ማንኛውም ሰው በአቅራቢያው በሚገኝ ፖሊስ ጣቢያ በግንባር በመቅረብ እንዲሁም በነጻ የስልክ መስመር 991 987 እንዲሁም በ011 111 011ና 011 በመጠቀም መረጃና ጥቆማ መስጠት እንደሚቻልም ተገልጿል በጉራጌዞን ማረቆ ምስራቅ ምስቃንና ሶዶ ወረዳዎች ከአዋሳኝ የኦሮሚያ ክልል የሚሻገሩ ታጣቂዎች በንጹሐን ሰዎች ላይ የደፈጣ ጥቃት እንደሚፈጽሙ ጎጎት አሳውቋል የጎጎት ለጉራጌ አንድነት ናፍት ፓርቲ በጉራጌ ዞን ማረቆ ምስራቅ ምስቃንና ሶዶ ወረዳዎች ከአዋሳኝ የኦሮሚያ ክልል የሚሻገሩ ታጣቂዎች በንጹሐን ሰዎች ላይ የደፈጣ ጥቃት እንደሚፈጽሙ የፓርቲው ሊቀመንበር አቶ መሐመድ አብራር ተናግረዋል ሊቀመንበሩ በአካባቢዎቹ ወደ ገበያዎቹ በሚጓዙ ለቅሶ በሚደርሱና በተለያዩ የቀን ተቀን ተግባራት ላይ ያሉ ሰላማዊ ሰዎች ላይ ምሽትን ጨምሮ የደፈጣ ጥቃት እየተፈጸመ እንደሚገኝ ገልጸዋል በተጨማሪም ጨለማን በማድረግ ሰላማዊ ሰዎችን ማገትና ገንዘብ መጠየቅ እንዲሁም የንብረት ዘረፋ እንደሚፈጸም አቶ መሐመድ አክለዋል ፓርቲው በተደጋጋሚ ባወጣው መግለጫ መንግስት በአካባቢው ላለው የጸጥታ ሁኔታ ትኩረት እንዲሰጥም ጠይቋል እንዲሁም የዞኑ መንግስትም በንቃት ስላለው ነገር ክትትል እንዲያደርግ ማብራሪያ እንዲሰጥ የፓርቲው ሊቀመንበር ጠይቀዋል እንደ አቶ መሐመድ ንግግር እንደ ሀገር ያለው የጸጥታልመረጋጋትና የተስፋፋበትና አንድ ነጽ እንደሆነ ገልጸዋል በሌላ በኩል በማረቆና መስቀል ወረዳዎች ከአመታት በፊት በተከሰተ ቦታ ይገባኛል ጥያቄ ግጭት ምክንያት በሺዎች የሚቆጠሩ ሰዎችን ያፈናቅልና በርካቶችን ለህልፈት የዳረገ እንደነበር አስታውሰ አሁን የሚፈጸሙ የሰርጎ ገብ ጥቃቶች ዳግመኛ ግጭቱ እንዳይቀሰቀስ ስጋት እንዳላቸው ገልጸዋል በቅርቡ በማረቆና ሙስቃን ወረዳዎች ተከስቶ ነበር በተባለ ግጭት ሰዎች ሞተዋል ቢባልም አቶ መሐመድ በሁለቱ ወረዳዎች አሁን የተከሰተ ግጭት የለም ብለዋል ተፈጥሯል የተባለው ክስተትም ምርመራ እንደሚያስፈልገው አክለዋል ይህም የሚፈጸመው ጥቃት ወደ ህዝባዊ ግጭት እያደር እንዳይስፋፋ ጨምረው ስጋታቸውን ተናግረዋል ሐምሌ 29 ቀን 2015 ዓ.ም በሰላም ብር ከተማ በመንግስት አመራሮች ተምራ የረብሻና አመዝ ተደርጓል ሲል የቁጫ ህዝብ ዲሞክራሲያዊ ፓርቲ አሳውቋል። የቁጫ ህዝብ ዲሞክራሲያዊ ፓርቲ አዲስ በተመሰረተው የደቡብ ኢትዮጵያ ህዝቦች ክልል የክልሉ አደረጃጀት የጋሞ ህዝብን ጥቅም የሚነካ በመሆኑ አንቀበልም በማለት ሐምሌ 29 ቀን 2015 ዓ.ም በቁጫ ምድር ክልል በቁጫ ወረዳና ሰላም በር ከተማ አስተዳደር በመንግስት አመራሮች የተመራ የረብሻና አመጽ ቅስቀሳ ተደርጓል ሲል ፓርቲው ዛሬና አስ አራት ቀን 2015 ዓ.ም በሰጠው ጋዜጣዊ መግለጫ አሳውቋል። በምርጫ ክልሉ ተከስቷል ባለው አለ መረጋጋት የቁጫ ህዝብን ከሁላይታ ዞን ከጎፋ ዞን እንዲሁም ከደቡብ ኦሞዞን ህዝብ ጋር የሚያገናኘውን የአስፋልት መንገድ በመዝጋትና የህዝብን ነፃ እንቅስቃሴ በመገደብ እንዲሁም ወደ ቁጫ ሰላምበር ከተማ ቅዳሜ ገበያ የመጣው ገበያተኛ እንዲበተን በአካባቢው ጸጥታ ኃይሎች በገበያተኞች ለወከባ ላይ ወከባ ድብደባና ኃይልን የመጠቀም ሁኔታ የነበረ መሆኑን ገልጿል እንደ ፓርቲው ስራ አስፈጻሚና የህዝብ ተወካዮች ምክር ቤት አባል የሆኑት ረዳት ፕሮፌሰር ገነነ ገደቦ ገለጻ በረብሻው ያልተሳተፉ የሰላም በር ከተማ ነዋሪዎች በብሔር እየተለዩ በቁጫ ህዝብ ዲሞክራሲያዊ ፓርቲ አባላትና አመራሮች ንግድ ተቋማትና መኖሪያ ቤቶቻቸው ላይ በተፈጸመው የድንጋይ ሮራ ውድመት ደርሷል ብለዋል በተጨማሪም በረብሻው ከተሳተፉ ወጣቶች መካከልም የአንዱ ህይወት ማለፉን እንዳረጋገጠ ፓርቲው አሳውቋል የፓርቲው ስራ አስፈጻሚ ሌሎች ቁጥራቸው ያልታወቀ በርካታ ሰዎች ላይም ከአካባቢ ጸጥ ኃይሎች በረብሻው ከሚሳተፉ ወጣቶችና የመንግስት አመራሮች በተፈጸመው ጥቃት ጉዳት መድረሱን አውቀናል ማለታቸው ተሰምቷል የወረዳው አመራር የመንግስት ተሽከርካሪዎችን በመጠቀም ወጣቶችን ከቁጫ ወረዳ አዋሳኝ ከሆኑ አካባቢዎች ጭምር ሲያመላልስ እንደነበርም ተገልጿል በረብሻው እጅግ ከፍተኛ ግጭትና ውድመት እንዲሁም ኪሳራ እንዲደርስ የታቀደ ቢሆንም ፓርቲው ለክልሉና ለፌዴራል ጸጥታና ተጠሪ ተቋማት ባቀረበው ጥቆማና አቤቱታ የፌዴራል ጸጥታ ኃይል ወደ ቁጫ ወረዳና ቁጫ ሰላም በርከተማ በአስቸኳይ ደርሶ ህዝቡን መታደግ ተችሏል ብለዋል የፌዴሬሽን ምክር ቤት የቁጫ ብሔረሰብ ማንነትና የራስ አስተዳደር የዞን መዋቅር ህገ መንግስታዊና ዲሞክራሲያዊ ጥያቄዎችን በህገመንግስቱ መንግስቱ በተቀመጠው አግባብ ፈጣን ምላሽ እንዲሰጥ ፓርቲው ጠይቋል ከደቡብ ኢትዮጵያ ህዝቦች ክልል ምስረታ ሂደት ጋር ተያይዞ በተፈጠረው ረብሻና አመጽ ለሰው ህይወትና ለንብረት ውድመት ምክንያት እና በረብሻው የተሳተፉ አካላት እንዲሁም የቁጫ ምርጫ ክልል ህዝብ ተወካዮች ከመረጣቸው ህዝብ ጋር እንዳይገናኙ በማድረግ ጥቃት የፈጸሙባቸው አካላት ለህግ ቀርበው እንዲጠየቁ የመንግስት አካላት በመሩት ውከት የሰው ህይወት ለጠፋበት ማች ቤተሰብ እና በብጥብጡ የአካል የንብረት ጉዳት ለደረሰባቸው ወገኖች አስፈላጊ ማጣራት ተደርጎ ተገቢው ካሳ እንዲከፈል ና የወንጀሉ ፈጻሚዎች ለህግ እንዲቀርቡ የቁጫ ህዝብ ዲሞክራሲያዊ ፓርቲ ጠይቋል ተባብሶ በከተለው የሱዳን ግጭት ከአራት ሚሊዮን በላይ ሰዎች መፈናቀላቸው ተገልጿል። በሱዳን ብሔራዊ ጦርና በፈጥኖ ድራሽ ኃይሎች መካከል እየተደረገ ባለው የሱዳን ግጭት ከአራት ሚሊዮን በላይ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታውቋል። ባለፈው ሚያዚያው ላይ የተጀመረው ግጭት በሽታና ረሃብን አባብሷል ያለው ድርጅቱ ከ880 በላይ ሱዳናውያን ወደ ጎረቤት አገር መሰደዳቸውንም ገልጿል። ግጭቱ ከተጀመረበት ባለፈው ሚያዚያ ጀምሮ በኩፍኝና በተመጣጠነ ምግብ እጥረት በትንሽ 300 ሰዎች ሞተዋልም ነው የተባለው 20 ሚሊዮን የሚደርስ የሱዳን ህዝብ ለረሃብ አደጋም ተጋልጧል የተባለ ሲሆን ከ ሺህ በላይ ሰዎችም በእርስ በርስ ግጭቱ ምክንያት መገደላቸው ነው የተገለጸው የመንግስታቱ ድርጅት በሪፖርቱ በሱዳን የህክምና አገልግሎት አለመኖርና የመድኃኒት አቅርቦት እጥረት ሱዳናውያንን በእጅጉ እየፈተነ ይገኛልም ተብሏል በሌላ በኩል ኢትዮጵያ ከሱዳን ጋር የሚያዋስናትን ድንበር መዝጋቷ ተገልጿል ኢትዮጵያ ከሱዳን ጋር የሚያዋስናትን ድንበር መዝጋቷን የአካባቢ ነዋሪዎች ተናግረዋል በአማራ ክልል የመንግስት የዘት ኃይሎች ና በፋና ኃይሎች መካከል በይፋ ወደ ግጭት ከገቡበት ከሐምሌያ 3 ቀን 2015 ዓ ምት ከሱዳን ወደ ኢትዮጵያ መግባትም ሆነ ከኢትዮጵያ ወደ ሱዳን መውጣት መከልከሉ ነው የተገለጸው በሱዳን የተቀሰቀሰው ግጭት ተከትሎ በርካታ ስደተኞች ወደ ኢትዮጵያ የሚገቡት በመተማ በኩል መሆኑን የገለጹት ነዋሪዎቹ ከሱዳን ግላባት በተባለ ቦታ አድርገው ወደ መተማ ወረዳ የሚያስገባውና የሚያስወጣው ድንበር በኢትዮጵያ መከላከያ ሰራዊትና በፌዴራል ፖሊስ እንዲዘጋ ተደርጓል ብለዋል ድንበሩ እንዲዘጋ የተደረገው በጎንደርና አካባቢ በመከላከያ ሰራዊትና በፋኖ መካከል እየተደረገ ያለውን የተኩስ ልውውጥ ተከትሎ በስደተኞች ስም ችግር ፈጣሪዎች እንዳይገቡና እንዳይወጡ እንዲሁም መንግስት በአማራ ክልል እያካሄደው ያለው የህግ ማስከበር ዘመቻ እንዳይደናቀፍ ሳይሆን እንዳልቀረም ጠቁመዋል ስማቸውን መጥቀስ ያልፈለጉ የአካባቢ የመንግሥት የስራ ኃላፊ የሱዳን ጦርነት ከተጀመረበት ጊዜ ወዲህ በመተማ ድንበር በኩል ከ60 በላይ ስደተኞች የሱዳንን ቀውስ ሸሽተው ወደ ኢትዮጵያ መግባታቸውን ጠቁመው ከአምል 23 ቀን 2015 ዓ ም ወዲህ ግን ድንበሩን መዘጋቱንና ስደተኞችም እየገባ አለመሆኑን ተናግረዋል